ድመት ወይም መርዝ ነው። የአይጥ ምስክሯ ወሬኛ ነው አይደል? አይደል? ልክ ነኝ? አይ አባባል ነው። የአይጥ ምስክሯ ተብሎ ሙሉቴ የአይጥ ምስክር ማሯሯጥ ነው አይደል? አይጥን ካሯሯጥሻት የት ምስክሯ ማሯሯጥ ነው። የአይጥ ምስክሯ ድንቢጥ። ድንቢጥ አንድ ናቸው እኮ ድንቢጥና አይጥ እኮ ሁሉ ተመሳሳይ አይደሉ እንዴ? ድንቢጥና አይጥ አንድ ናቸው ተመሳሳይ። ያችም ትሽሎ ኮሎካለች፣ ድንቢጥም ትሽሎ ኮሎካል። ድንቢጥ እኮ እቺ ትንሿ ነች አይጥ የምትመስለው አይደል? ለአይጥ ምስክሯ ድመት ከያዛት አትለቅም አይደል? ልክ ነኝ?